ሰላም ሰላም በያላችሁ ሰላማችሁ ብዝት ይበል የጮራ ቲቪ ቻናላችን ነው ቻናላችን ቤተሰብ ያሉ ናችሁ ቻናላችን ሰብስክራይብ በማድረግ ደውሏን በመጫን ቤተሰብ መሆን ትችላላችሁ የተለያዩ የምንሰራቸው ስራዎች እናንተ ጋር ይደርሱ ዘንድ ደውሏን መጫን ያስፈልጋል ማለት ነው እንዲሁም ሀሳብ ስቴቶቻችን ኮመንት ላይ ጻፉልን ዛሬ የምናየው ያልተፈላ ወተት ለጤና ጠቃሚ ነው ወይስ ጎጂ ነው የሚለውን እናያለን። ምናልባት እንግዲህ ብዙዎቻችን ወተት በጣም እንወድ እኖራለን ማንወድም ሰዎችን እኖራለን እንዲሁም ደግሞ ጥሬ ወተት የሚወድ ሰው አለ እየተፈላ ነው ሞወደው የሚልም አለ ና ይሄ ያልተፈላ ወተት ለጤና ጠቃሚ ነው ወይስ ጎጂ የሚለውን እንድናይ ነው ዛሬ ወደርኩትኝ ያልተፈላ ወተት ወይም ደግሞ በሳይንሱ ፓስቸራይዝድ ያልተደረገ ወተት መጠጣት የሰውነታችንን በሽታ የመከላከል አቅምን ከመጨመር ባለፈ የተለያዩ አለርጂዎችን መከላከልና ስርአተ ልማትን ወይም የምግብን በሰውነታችን ውስጥ መዋሃድ የመፍጠር ጥቅም እንዳለው ይነገራል ነገር ግን ወተት ማፍላት አስፈላጊ የሆነበት የራሱ ምክንያት አለው በጥሬ ወተት ውስጥ ያሉ ባክቴሪያዎችን ለመግደል ና ወተቱ ሳይበላሽ ረዘምላለ ጊዜ እንዲቆይልን ለማድረግ ይጠቅመናል ማለት ነው እንግሊዝ ዌልስ ስኮትላንድ እና ሰሜን አይርላንድ ውስጥ ፓስቸራይዝድ ያልተደረገ ወተት በሱፐርማርኬቶችም ሆነ በትናንሽ ሱቆች ውስጥ በህግ እንግዲህ እየተከለከለ ነው ማለት ነው ለመሆኑ ጥሪ ወተት በጣም ወሳኝ ምግብ ነው ወይስ ለጤና ጎጂ ነው የሚለው ነው እንግዲህ ትልቁ መሰረታዊ ጉዳይ ይህ ጥናት ነው የተሰራው ጥናቱ ምን ይመስላል የሚለውን እናያለን ማለት ነው ምናልባት እንግዲህ ጥናቶች ብዙ ጊዜ የሚሰሩት እንደዚህ አይነት የመሳሰሉት ውጭ አለም ላይ በጣም የተለመዱ ናቸው እና እነሱን እንያቸው ለማለት ያህል ነው ብዙዎቻችሁ ወተት የምንጠጣው በውስጡ ብዙ ጠቃሚ ንጥረ ነገሮች ስለያዘ ነው ነገር ግን በውተት ውስጥ የሚገኙ አንዳንድ ቫይታሚኖች ሙቀትን መቋቋም የማይችሉ ናቸው ይህ ማለት ደግሞ እሳት ሲነካው ለሰውነታችን ሊያበረክቱ የሚችሉትን ጥቅሞች በከፊልም ሆነ ሙሉ በሙሉ ይጠፋል ማለት ነው ካናዳ ውስጥ በተሰራ አንድ ጥናት መሰረት ወተትን ሰናፈላው ጥቅሙን የማጣት እድል ዝቅተኛ ነው ነገር ግን ቫይታሚን ቢ ቱ የሚባለው ንጥረ ነገር በሙቀት ምክንያት ሊጠፋ ይችላል ይላሉ አንዳንድ ሰዎች ደግሞ ያልተፈላ ወተት መጠጣት የሚመርጡት ለሰውነታቸው ጠቃሚ የሆኑ ባክቴሪያዎችን በውስጡ ይዟል ብለው ስለሚያምኑ ነው ማፍላት በባህሪ እንግዲህ ጠቀሜታውም ጎጁን ባክቴሪያዎችን ይገላል ነገር ግን ትኩስ ከላም በታለበ ወተት ውስጥ የጠቃሚ ባክቴሪያዎች ቁጥር እዚህ ግባ የሚባል አይደለም እንዲሁም ወተት ሳይፈላ ለቀና ሲቆይ ነው እርጎ ወይም ደግሞ አይብ ወደ መሳሰሉ የምግብ አይነቶች ሲቀየር በውስጡ በጣም ብዙ ጠቃሚ ባክቴሪያዎችን ይይዛሉ አለርጂዎችን ከመከላከል ና በሽታን ከመከላከል አቅም ከመጨመር አንጻር ያልተፈላ ወተት ብዙ ጠቀሜታዎች እንዳሉት ቢገለጽም አመርቂ የሆኑ ውጤቶች ግን እስካሁን ድረስ አልተገኙም ማለት ነው በግብርና ስራ በሚተዳደሩ ቤተሰቦች ላይ በተሰራ አንድ ጥናት ላይ የቤተሰቡ አባላት ያላቸውን የአለርጂ መጠን ዝቅ ያለ እና በሽታን የመከላከል አቅማቸውም ደግሞ ከፍተኛ እንደሆነም ተጠቁሟል ማለት ነው ነገር ግን ይህ የሆነው ያልተፈላ ወተት ጠጡ ይሁን አይሁን ነው እርግጠኛ መረጃ ማግኘት አልተቻለ ማለት ነው የእንግሊዝ የምግብ ደረጃዎች አውጪ ባለስልጣን ደግሞ ያልተፈላ ወተት በውስጡ የሚይዛቸው ጎጂ ባክቴሪያዎች የምግብ መመረዝ ሊያስከትሉ ይችላሉ ይላሉ አክሎም በሽታን የመከላከል አቅማቸው ዝቅተኛ የሆኑ ነብሰ ጥሮች ሴቶች ህጻናትና በድም የገፉ ሰዎች ያልተፈላ ወተትን ለመቅመስ እንኳን ማሰብ የለባቸውም ይላሉ ወተት ሳልሞኔላ ኢኮላይ እና ካምፒሎባክተር የሚባሉ ጎጂ ባክቴሪያዎች በውስጡ ይገኛሉ በእንግሊዙ ሳሬ ዩኒቨርሲቲ የምግብ የማይክሮባዮሎጂ መምህር የሆኑት ዶክተር ዮርግ ጎትሬዝ እንደሚሉት ያልተፈላ ወተት መጠጣት ለጤና ጎጂ ነው በልተፈላ ወተት ውስጥ የሚገኙ ባክቴሪያዎች የአንጀት በሽታን ከማስከተል ባለፈ እስከ ሞት ሊያደርሱ እንደሚችሉ ያስረዳሉ ማለት ነው እንግዲህ እነዚህ ጥናቶች ናቸው ከቦታ ቦታ ሊለያይ ይችላል በእርግጥ አንዳንዶቹ ጥናት ና እኔ አሁን ለምሳሌ በጣም ታልቦ ሲሰጠኝ በጣም ነው የምጠጣው ጥሬ ወተት በጣም ጠጣለው ይሄ የኔ ፍላጎት ነው ሌሎች ደግሞ ማይወዱም ከነ ጭራሹ ማይጠጡም ሰዎች አሉ ግን በተለይ ወደ ገጠራማው የኛ አካባቢ ኮ ላም ታልቦ ወዲያው ነው ተቀርቶ ለልጆች የሚሰጠው እንዲያው የማፍላቱ ጊዜ ማይኖረንም ግን ወተቱ መፈላቱ መልካም ነው የሚል ነው የሚያሳየው ጥናቱ ነገር ግን ካልተፈላ ደግሞ በውስጡ የሚኖሩ ባክቴሪያዎችን ይገልጻሉ ያው ለማንሳት ያህል ነው እንጂ ምናልባት እርጎ በጣም የወዱ ሰዎች አሉ ሀይብ በርግጥ ያው ከአሬራ ይወጣል እሳት ስለሚነካው ብዙም ከጥናቱ ጋር ላይጋጭ ይችላል እርጎ ግን ቀጥታ ወተቱ ቆይቶ ነው የሚጠጣው ና እንግዲህ እናንተ ምን እኔ መናገር የምፈልገው በእርግጥ ይሄ ጥናት ነው ላነሳ የወደርኩትኝ እናንተ ግን ምን አጋሩ የእናንተን ተሞክሮ ሀሳባችሁን አጋሩን እንወያይበት እያንዳንዳችን ሀሳባችን ጠቃሚ ነው አንዳችን ለአንዳችን የምንማማርበት መድረክም ስለሆነ እስቲ እናንተ ምን ትላላችሁ ይሄን ጥናት እንዴት ታላችሁ ኮመንት ላይ ያስቀምጡልን ሼር ላይክ ማድረጋችሁና ትርሱ በሌላ ጉዳይ ደግሞ እንገናኛለን እስከዛ በያላችሁ በሰላማችሁ ይብዛ።